የልጆች አክቲቪቲ በቤት ውስጥ የምንሰራው አሁን ይህንን ከእንቁላል ካርቶን የሰራ ነው። እንደዚህ አይነት አክቲቪቲዎች እየሰራን ልጆቹን እንዲጫወቱ አንድም ደስ እንዲላቸው የሆነ ነገርም ለመፍጠር እንዲችሉ ማድረግ እንችላለን። እዚህ ጋር ከመኪና ነው የሰራ ነው፣ ገልባጭ መኪና ነው። ያው ከእንቁላል ነው መኪናዋ እዚህ ጋር አለች፣ እሱን ሰራን። እዚህ ጋር ደግሞ አንድ እንስሳ ግመል ለማስመሰል ሞክረናል፣ ሰርተናል። እዚህ ጋር ሌላው እዚህ ጋር በጣም ደስ የሚል ነገር የሰራ ነው። እዚህ ጋር አበባ ነው። ምንድን ነው ለመስራት የፈለግነው? ኢትዮጵያ ውስጥ ብቻ የሚገኘው ምንድን ነው የሚለውን እንትን አይዲያ ለማዳበር ያክል ይሄንን የአደይ አበባን አሁን አዲስ ዓመት እየመጣ ስለሆነ አደይ አበባ ለመስራት ሞክረናል። የሚያስፈልገው ግሉ፣ ከለሮች፣ መቀስ፣ የተለያየ ነገር ያስፈልጋል። ያው ቤታችሁ የተወሰነ ሰዓት ሜስ ይሆናል፣ ግን ቀጥላችሁ ሁሉም ነገር ስለሚስተካከል እነዚህ አይነት አክቲቪቲ ልጆቹ ብታሰሯቸው ጥሩ ይሆናል። ጊዜም ታሳልፋላችሁ፣ ልጆቹም አይደብራቸውም። ውጪ ለመውጣት በጣም አየሩ ስለሚሞቅ ይህን በመስራት አሳልፈናል። ለመስራት ምንድን ነው መጀመሪያ ላይ እቅድ አደረግን። በእንግሊዝኛ እዚህ ላይ ጻፍን፣ ምን ምን እንሰራለን፣ የሚያስፈልገን ምንድን ነው ብለን እነዚህን ጻፍን። ከዛ በኋላ ወደ ስራ ገባን ማለት ነው። ወደ አንድ ሰዓት አካባቢ አብራችሁ ታሳልፋላችሁ፣ ከልጃችሁ ጋር ኢንጌጅም ትሆናላችሁ። ደስም ይላችኋል፣ እናንተም ደስ ይላችኋል፣ ምን ያህል ልጆቻችሁ መስራት እንደሚችሉ ስታዩ ማለት ነው። የሁሉ ነገር ግን ጊዜውን ከማጥፋት አንጻር፣ ከእነሱ ጋር ደስ ብሎ ከማሳለፍ አንጻር፣ እነሱን ስራ መፍጠር እንዴት እንደሚችሉ ራሳቸውን ፈጥረው እንዴት ማስደሰት እንደሚችሉ የእጃቸው የመቀስና የእጃቸውን እንቅስቃሴ መቆጣጠር እንደሚችሉ ለማሳየት በጣም ነው የሚረዳው። ቀላል ነገር አይደለም። እንደዚህ አድርጋችሁ መስራት ትችላላችሁ። የእኛን ልምዳችንን እናጋራችሁልን። እናመሰግናለን። ቻው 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 ቻው።